አሁን እንግዲህ እንደምታዩት ኤልጂ ዋሽንግ ማሽን ከላይ በር የሆነ ወተር ሌቭል ሴንሰሩ ኢረር እያነበበ ነው። በዚህ ኢረር ኮድ መሰረት ጉግል በማድረግ ወተር ሌቭል ሴንሰሩ ችግር እንዳለበት ነው የሚያሳየው። ወተር ሌቭል ሴንሰሩን ደግሞ በመልቲሜትር ቼክ ስናደርገው ችግር አለበት። ያው ቪዲዮ ላይ ያልቀረጽነውም ቼክ ስናደርግ ያን ወተር ሌቭል ሴንሰር አውጥተን በራሱ በኤልጂ ያው ይለያያሉ። የሁሉም የአንዱ ለአንዱ ሊሆን አይችልም። የኤልጂውን ፈልገን አግኝተን አጋጣሚ ወርክሾፕ ነበረን ከሌላ ቦርድ ከተቃጠለ ማሽን ላይ አጋጣሚ ቦርዱ ቶታል ዳሜጅ የሆነ ነበር። ማሽኑን ማድረግ ስለነበረ ያስቀመጥኩት የኤልጂ ዋሽንግ ማሽን በራሱ ተመሳሳይ ነበረ። ያንን ገጥሜለት ኤልጂ ዋሽንግ ማሽን መስራት ጀምሯል። በእንደዚህ አይነት መልኩ እንሰራለን ማለት ነው። ምንም ችግር የለውም እንዴ